ሳንወለድ ነው እመቤታችን እናውቃ ስንወለድ ደግሞ እንኳን ማርያም ገላገለችሽ ብሎ ከነደማችን በነጫ ወጀልልስና ማርያም ማርያም የሚልጾ በጀርባችን ከነደማችን ታትሞበታል አይደል ስለዚህ ማምላክ ወላዲተ አምላክ ከልጅነት ጀምሮ ሳንወለድ ጀምሮ የምናውቃ እንደማር እንደወተት የምጣፈጠ እናታችን ቤተክርስቲያን ዘምረንና አውቀን ሳንጨርስ በሃይማኖታችን የመጣውን መንፈሳችን ታርክልን የእናትነቷ ምልጃ ጉዞን ተሳስተን ፈቃዱ ይሁንልን ብዙ የዘታ አድኖንሳ ንሳ የምታድኑ ሰው ብዙ ነው ለንሳ የጠራን አምላካችን ዘወት መሰገን ይቆየን ያንሳል ያንሳል በደንብ ዛሬን አመስግኑት ለአምራችን ለአጋቢ ብሎይ ሀለ ኢየሱስ ቸኮል ቃልዮትን ያሰማልን ቃልዮትን ያሰማልን የአገልግሎት ጊዜያቸውን እግዚአብሔር አምላክ ይባርክልን ከዚህ የበለጠ እንዲያገለግሉን ከእነዚህ ሰዎቻቸው ማን ይጠብቅልን እግዚአብሔር ይጠብቅልን እንግዲህ በጣም ታምራላችሁ ሁልጊዜ እንደዚህ ብትመጡ ሰዎች ብያባችሁ ይህን ያህል መደፋፈርም አይኖርም ነበርና የሉም ስንባል እንበዛልን እና ያበዛን አምላካችን ክብር ይግባው እውነት በደንብ እግዚአብሔርን አመስግኑ እግዚአብሔር ይግባው እንግዲህ የተሰበሰብንበት ዋናው ዓላማችን ቅድም እንዳልኳችሁ በቤተ ክርስቲያናችን መለያየት ስለመጣ ነው። የውስጥ ፈተና የሃይማኖት ፈተና ስለመጣ ነው። ስለዚህ ከኛ ውስጥ የነበሩ ሰዎች ወጥተው ቤተ ክርስቲያንን እየበጠበጡ እንዳለውላችሁ ቅርቦች ናችሁ ለሚዲያውና ከዛ አንፃር እንዳስቆም የተለያዩ አካሎችን መልእክትን አባቶቻችን አስተላልፏል። ቆማቻችን ለእግዚአብሔር ግን ያው ጸሎታችን ያቀርብን ነው ለሞቱትን ወገኖቻችንን ነፍሳቸው ይማርልን ይብላና ይሄ ነው ዓላማው ጠፉምና በራት ወለበስ ነው ይሄን ስለሆነ ነውና ስለዚህ እዚህ ካለ የምትመለከቱት የፈለገ ሰላም ሰንበት ትምህርት ቤት ልጆቻችን ይሄንን ከጀርባችን ያለው ጥቁር ሆኖ መሃል ላይ ነው ወንጌል መንግስተ ሰማያት ላይ የቤተክርስቲያን አርማ ያለበት ነው እንግዲህ አንዲት ሲኖዶስ አንድ ፓትርያርክ አንዲት ሃይማኖት ይላል እስኪ እናንተ ማለት አንድ ሲኖዶስ አንድ ፓትርያርክ አንድ ሃይማኖት በቃ ግራ የተጋባችሁ ይሄ ነው እንደም እንዳልኳችሁ ማለት ነው ወጣቶች ሁላችሁ በአለም ላይ ስትሄዱ ባንድም በሌላ መልኩ የሚያጻርቀው ታያላችሁ በኋላ ደግሞ ዓለም ታስጠቅሳችኋለችና እዚህ ቦታ መጣችሁ ግን የለመናችሁ ሁሉ ይገኛልና በረጅም እድሜ ለመኖር በረከት ለማግኘት በቤተክርስቲያን መመላለስ ያስፈልጋልና ቤተክርስቲያን ደግሞ 365 ቀን በሯን ከፍታ የሚመጣበት ቀን አይታወቅም በንስሐ ተመላለሱ ራሳችሁን አዘጋጅታችሁ ኑሩ ትላለችና አሁንም ንስሐ ገባ ንስሐ እንድንገባ በኃጢአት ውስጥ ያለን ሰዎች ከኃጢአት እንድንወጣ እጅግ አልስተን እጅግ ደግሞ ከአቅማችን በላይ የሆነ ኃጢአት የትኛው ኃጢአት ቀረ እየተባለ በሀገራችን በኢትዮጵያ ብዙ ኃጢአቶች እንደሚሰሩ ከኛ ይልቅ እናንተ ቅርብ ናችሁ። በተለይ ወጣቶች በእኛ ያልሆነ የምዕራባውያን ዓላማ ያለበት የወንድ ለወንድ ጋብቻ ጭምር ብሎም ደግሞ ራቁት የሚጨፈርበት ግራውንድ ወደ ስር ወደ መሬት በዚህ ሰዓት አሁንም የሚጨፍሩ ሰዎች እንዳሉ መረጃው ለእናንተ ቅርብ ነው የሚሆነውና ይሄ ሁሉ ተደማምሮ ይሄ ሁሉ ጭንቀት ይሄ ሁሉ መለያየት ሀገራችን እንደዚህ ምስቅልቅሏ እንዲወጣ ምክንያቱ የኃጢአታችን ጉዳይ ነውና አሁን በንስሐ ተመላለሱ። መምህራችን እንዳስተማሩ ሁላችንም በንስሐ ስንመላለስ በየሰንበቱ በየውሉ እየመጣን በየሳምንቱ እየመጣን እንዲሁ ዘወትር እየመጣን ወንጌል ብናስፋፋ የእግዚአብሔርን ቃል ብንሰማ እዚህ ውስጥ አንገባም ነበርና አሁንም አምላካችን ሁላችንም ይማረን። ሌላው በእኛ ደብር ላይ ምንም ሰላም የጠየቃችሁ ሰዎች
ክቡር አባታችን ክፍለ ሀገር ሄደው እና ትኬት አጥተው ወደዚህ ስራ ተመለሱ ነውና ከዛ ጻር የጠፉት ጥያቄ ጠይቀቸው ሰዎች እኛ ጋር ምንም ችግር የለም፣ ሰላም ነው፣ ጉባኤው ይቀጥላል፣ አባታችን ነገ እንደሚመጡ ነግረውኛል ማለት ነው። መምህራን ዘማሪያን እንጋብዛለን። የሰበካ ጉባኤውን በዚህ ላይ ትብብር ያደርጋል ሁልጊዜ የሚያደርገውንና ዘማሪያን እንደዚሁ መምህራን እንጋብዛለን። እናንተ ግን እንዳትቀሩ እሺ። በሉ ተስማምተና እግዚአብሔርን አመስግኑ። እሺ እንግዲህ ምሽታችን እጅግ ያምራል፣ በጣም ልዩ ነው። ሁላችሁም ነገ ስትመጡ አንዳንድ ጧፍ ማታ ላይ ማለት ነው አንዳንድ ጧፍ ይዛችሁ ነው። ጠዋት ደግሞ 12 ሰዓት እዚህ ግቢ እንገናኝ። ጸሎተ ምህላ ይደርሳል። ቀደም ብለን እንጀምራለን። ቀደም ብለን ጀምረን እናንተ መስራት ያላላችሁ ማለት ነው ጠዋት እንዳደረግነው ጠዋት በሰላም አድረግ በሰላም እንድንገናኝ አምላካችን ይርዳል። ለሁላችን መጨረሻ ያሳምርልን። ሀገራችንን ቤተክርስቲያናችን ይጠብቅልን። እንግዲህ በነገራችን ላይ ማለት ነው እምነቱ ራሱ የማይመለከታቸው ሰዎች ንጹህ ኢትዮጵያዊ የሆኑ ለእኛ እያዘኑ ነው። ሁሉም በደለኞች አይደለምና እነዚህ በደለኞች መድኃኔዓለም ልቦናቸውን ይመልስልን። ቤተክርስቲያን እንደዚህ ብላ ነው ምጸልየው፣ የተሰደዱትን ወደ ሀገራቸው የሞቱትን ነፍሳቸውን ይማር እያለች ትጸልያለች። እና አሁን በዚሁ ልክ ነው የምንጸልየው። ቀጥታ አሁን ወደ ዝማሬው እንሄዳለን። አሁንም የንስሐ ዝማሬ ነው የምንዘምረው። ከመቀመጫችሁ ብድግ ብላችሁ አብረን እንዘምራለን ከዘማሪ ደረጀ ጋር።